ሐረሪዎች በረጅም ዘመን የስልጣኔ ታሪካቸው ያፈሯቸው የሚዳሰሱና የማይዳሰሱ ቁሳዊና መንፈሳዊ ቅርሶች በርካታ ዘመናትን ተሻግረው አሁን ድረስ ዘልቀዋል። ለሌሎች ኢትዮጵያውያን የሚያሳዩት አክብሮትና የሚሰጡት ፍቅርም መሰረቱ የተጣለው ከዛሬ 1000 ዓመት በፊት ነው። የሐረሪ ክልል መዲና የሆነችው የሐረር ከተማ ከባህር ጠለል በታች 1300 ሜትር ከፍታ ካለው የሄረር ሸለቆ 2200 ሜትር ከፍታ እስካለው ሃው ሐኪም ተራራ የሚዘልቅ መልክዓ ምድራዊ አቀማመጥ አላት። ከተማዋ ለኑሮ ተስማሚ የሆነ ወይና ደጋ የአየር ጸባይ ባለቤትም ናት። ሐረር ከጥንታዊቱ አክሱም ቀጥሎ የራሷ የመገበያያ ገንዘብ የነበራት በሃይማኖትና በንግድ ማዕከልነቷ የረጅም ዘመን የስልጣኔ ታሪክ ባለቤት ናት። በንግድ ማዕከልነቷም ከመሃል ሀገራትም ሆነ ከአፍሪካ ቀንድና ከመካከለኛው ምስራቅ ሀገራት ጋርም ጭምር ስትገናኝባቸው የነበሩ የንግድ መስመሮች አሁንም ድረስ በታሪክ ድርሳናት ተጠቅሰዋል። ሐረሪዎችን ጥንታዊ ስልጣኔ አሁን ድረስ የሚናገረውና የሐረር ከተማ ልዩ መለያ ምልክት የሆነው የጀጎል ግንብ ከአገር ውስጥ አልፎ የውጭ ጎብኚዎችን ቀልብ በመሳብ ይታወቃል። ጀጎል ሐረር ከፍተኛ የስልጣኔ ማማ ላይ በደረሰችበት በ16ኛው መቶ ክፍለ ዘመን አጋማሽ በአሚር ኑር ዘመን ነው የተገነባው። በ48 ሄክታር መሬት ላይ ያረፈው የጀጎል ግንብ 5 በሮች አሉት። በውስጡም 359 ጠባብና ጠመዝማዛ መንገዶችን ጨምሮ ከ80 በላይ መስጊዶችን እንዲሁም ከ100 በላይ ጥንታዊ መቃብሮችንና ሙዚየሞችንም አቅፏል። በ1998 ዓመተ ምህረት በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በዓለም ቅርስነት የተመዘገበው የጀጎል ግንብ በስፌት፣ በገበታ፣ በአበባ ሳህኖች፣ በባህላዊ የጦር መሳሪያዎችና በሸክላ ዕቃዎች ያሸበረቁ ከ300 ዓመታት በላይ ዕድሜ ያላቸውን የሐረሪ ባህላዊ ቤቶችንም ጭምር በውስጡ ይዟል። ጀጎል የጎብኚዎችን ቀልብ እንዲስብ ያደረገው በጉያው ካቀፋቸው ዕድሜ ጠገብ መስጊዶች ባሻገር የኦርቶዶክስና የካቶሊክ እምነት ተከታዮች አምልኮታቸውን የሚያከናውኑባቸው የእምነት ስፍራዎች ጎን ለጎን መኖራቸው ነው። በአንድ ቅጽር ውስጥ የተለያየ እምነት፣ ባህልና ቋንቋ ያላቸው ሕዝቦች እንዲህ አይነቱን ሥርዓት በሰላም በመቻቻልና በመፈቃቀር መፈጸማቸው ሐረርን ዛሬም ድረስ ተምሳሊት እንድትሆን አድርጓታል። የበርካታ ባህላዊና ሃይማኖታዊ ቅርሶች እንዲሁም የጥንታዊ ኪነ ሕንፃዎች ባለቤት የሆነችውን የሐረርን ከተማ ታሪክ የሚጎበኙት ቱሪስቶች ከምንም በላይ የሚሳቡት በሕዝቡ እንግዳ አቀባበል ነው። ሐረር የሐረሪ፣ የኦሮሞ፣ የአርጎባ፣ የአማራ፣ የትግሬ፣ የጉራጌና ሌሎችን ብሔረሰቦች ለዘመናት በሰላም አብረው የሚኖሩባት መሆኑ ከተማዋን የቱሪስት መዳረሻ እንድትሆን አድርጓታል። የሐረሪ ብሔረሰብ ዘመናትን የተሻገሩ ቅርሶችን እንዲሁም በሰላም በመፈቃቀርና በመቻቻል አብሮ መኖርን ጥሎ ያለፈ ብቻ ሳይሆን አሁን ላለው ትውልድ ያስተላለፈው ጅብን ከመሰሉ አስፈሪ የዱር አራዊት እንስሳት ጋር እንኳን ሳይቀር አብሮ መኖር እንደሚቻልም ጭምር ለታሪክ ማስታወሻነት አስቀምጧል። በዚህ ሂደት ውስጥ ሐረር እንግዶችን የምታላምድና ማኅበራዊ መስተጋብሮች ከጅቦች ጋር እንኳን እንዴት መሆን እንዳለባቸው የምታስተምርም ከተማ ናት። በገነነው የመቻቻልና የሰላም ተምሳሌት የሆነችውን የሐረርን ከተማ የሚጎበኙ ቱሪስቶች ከተማዋን ተዘዋውረው ሲመለከቱ የአብሮነት ስሜት እንደሚሰማቸው ደጋግመው ይናገራሉ። በርካታ ዘመናትን ያስቆጠረውና ዙሪያዋን የቆመው የጀጎል ግንብን ጨምሮ በውስጧ ያቀፈችውን ቅርሶችና ሙዚየሞችን ሲጎበኙ የሐረሪ ሕዝብ ከ1000 ዓመት በፊት የደረሰበት ስልጣኔ የሚደነቅ መሆኑንም ደጋግመው ይገልጻሉ።